አለማየሁ ታደሰ ተዋናይ ደራሲና ዳይሬክተር መሐሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር የማለዳ ኮከቦች አሁን ወደ ፈታኝ ምራፍ እየተሸጋገረ ነው። ተወዳዳሪዎች ገጸባሪ ፍለጋ አዲስ አበባ ጎዳናዎች ላይ ወጥቷል። ማን ምን ይዞ እንደሚመጣ መገመት በእጅጉ አዳጋች ነው። ከአዲስ አበባ ትርምስ መሃል አንድ ገጸባሪ፣ አንድ ድርጊት፣ አንድ ትዕይንት ይዞ መምጣት ለተወዳዳሪዎች እጅግ ፈታኝ፣ ለተመልካቾች ግን በጣሙን አዝናኝ ዝግጅት። እስራኤል አበቡ ከአዲስ አበባ ለለቱ የመልከታ ፈተናችን በቅድሚያ የምንመለከተው ተወዳዳሪያችን ይሆናል። እስራኤል ፒያሳ ጊዮርጊስ ቤተክርስቲያን አከባቢ በመገኘት ለመልከታ ፈተናው የሚረዳውን አንድ የታክሲ ረዳት ተመልክቷል። የታክሲ ረዳቱ ቀልድና ጨዋታን የሚወድ የደስደስ ያለው ወጣት ነው ብሎናል። እስራኤል ከእስራኤል ጋር መልካም ቆይታ ከተወሰኑ ፍለጋ በኋላ የኔን የሆነ ካራክተር አግኝቼ እሱን ለመጫወት ነው ያሰብኩትኝ እና ያው ሰራዋለሁ ብዬ አስባለሁ። ከኔ እንግዲህ ያው ጥሩ ነገር ሰራለሁ ብዬ ስለማስብ ጥሩ ነገር ጠብቁ። ምን አገባንት? ገና ከጀመረ አስከደመና ተማሩ ያገባን ብሪ ተነግበት ይሄ ነው እና ይሁን ግን ይሁን ማማ ይልና ትዊን እንዴት ታምሪያለሽ? ከዚህ ብቻ ነው አላስተካከሽ? አረ በእናትሽ በቀበሌ ሰጥኝ የሰበት ይላል። ታይ ዋቀረብ ተንጨረረሽ እዚህ ተበረና። ታውይ እስቲ አንድ ጉም ይዘሽ ነው ይልና። ከያ ደም ነው ኑሮ ዛሬ ማይል አንተን እንደ አክተር ነው አንተ ስትመጣ ሀቢሉለ አክቲንግ ምንም ኖሃውም አልነበረ። ዛሬ ለውጥ አይቻለሁ አንተ ላይ። ደስ ብሎኛል ለውጥ ስላየሁ አንተ ላይ። ባለ በዛው በገባህ ነገር ውስጥ የነበረ ኮንሰንትሬሽን ጥሩ ነበር። አሁን የተሻለ ሪላክሴሽን በጣም የተሳሰርክ ልጅ ነህ። በጣም ማለት እንደ ስቶሪ አሁን እዚህ ጋር እንደ ካራክተር ይዘህ የመጣው ግን ገና ነው። አልበሰለም ኢማጂን አላረከው በደንብ ገጸባህሪን አንደርስታንድ አላረክ። ለውጣ ሳይታል የሚለውን እቀበላለሁኝ። ከዛ እኔ ደግሞ ወድጄዋለሁ የሚለው ያመዝናል። ቆንጆ ቆንጆ ነገሮች አይቻል ኤሌመንቶቹ ሁልጊዜ አንተ ጋር የማያቸው ጉዳዮች የመጀመሪያው ተዝናኖት ሪላክስ ማድረግ። ከዛ በኋላ ገጸባሪ ውስጥ ገብቶ ያንኑ ገጸባሪ ይዞ ለረጅም ጊዜ መቆየት ትሪቱ እስኪያልቅ ድረስ መዝለቅ ማለት ነው። እሱኛውንም አይቻለሁ አንተ ጋር ኢማጂን ስታደርግ ልጅቷ ስታልፍ የለከፍካት በመናብ ልጅቷን አይተ አሳይተኛል። ስለዚህ እነንም አደንቃለሁ። እነዚህ አሁን አንድ ተዋናይ ኤሌመንቶች ናቸው የሚባሉ ቤዚክ ነገሮች በደንብ አግኝታቸዋል። ስለዚህ
سلامين يا بزال اوف يهونا كاركتر كمدرك وچي ويم دمو كايتا وچي يهونا النقر قد سباري قار سنج عوات ويم سن ملالس من ما تاوكم عندما ما سايها اللو يبالا بلهن يال لمالت انت النسون على الكاتشو እሱ ያለውን ካንተ ንግግር ውስጥ ነው ያገኘው ይሄ በጣም ደስ የሚል ነገር ነው ከልጁ ጋር ያደረከው ነገር በጣም ተመችቶኛል በጣም በርታ አቤል ብርሃኔ ከደብረ ማርቆስ ከተማ ያገኘነው ተወዳዳሪያችን ነው አቤልም ፒያሳ ጊዮርጊስ ቤተክርስቲያን አካባቢ ተገኝቷል زم بيتا كريستياني تو بر لأي كوچ بلو سلم يودوا اچو لجو چاچو كفت آريا اچو گار يميو روازاون تن تمل كتشا اللو يلال مل كام كويتا بتشالاكم ترو نگر سرالو بياس بالو مكنياتو مساويون سايو ترو سميت نيت سمائن نا ترو يون لنجال بياس بالو ولد باچو لجو چاباتا چن يدنو بلو بايتو نمين አንተን ይላካትን ያውራከን ክፋዎች ብታስገደኝ ክፉናትሳችሁ ወለልኳቸው ማቀም ከነንዲ አውራክ አራት ልጆችን ወለደች ባለቤት ልጆችን ብታስገደኝ ነው ማማረ ここにいるかちょっと待って。何をしたいの?あ。逃げろ。あ、逃げろ。 ሰራ ያንተ ችግር አክቲንግን የለመድክበት መንገድ ትወናን የተረዳህበት መንገድ አንተ ትቀድማለህ አንተ ትጫናለህ ካራክተር አንተ በገባ መጠን ተጭነ አንተ አክቲንግን የተረዳህበት መንገድ ልክ አይደለም ተው በቃ ልቀቅ ካራክተሩን እመነው ይኑራ አንተ ውስጥ ዛሬም ደግምልሃለሁ ይሄ ላብ የመጣው የካራክተሩ ላብ አይደል አንተ አምጣም ታመጣው ላብ በሰውነትህና የስሜት ኮንፍሊክት የፈጠረው ላብ ነው ፕሊዝ ታው ማሂት ያለችን ነገር እንዳለ ተቀብዬ እኔ ግን ከቀደሙት ጊዜያት በበለጠ ለውጥ ያየውብን የመጣው ታስተውሳለህ ደምስሬ እስኪበጠስ ድረስ ተክተርትሬ ነበርከው ልጅ ነህ ዛሬ እንደዚህ በርጋታ ከዘራው ምርኩዝ ብሎ ጣቱን ዲንዲ ያረገ የሚያወራ ሰው ላይ ደረስከው ማለት ነው በራስ አቅም በጣም ጎበዝነ ማለት ከዚህ ብዙ ነገር ማሳደግ ትችላለ በእያንዳንዱ ጉዞ ከዛዚህ እስክትደርስ የተጓዝክባቸው መንገዶች ላይ ያለ እድገት በጣም ይገርማል ቆንጆ ነው አብረን ስትቆይ ብዙ ነገሮች እየተማማርን እንሄዳለን ብዬ አስባለሁ እኔ ውጤቱ አሁን ምን እንደሆነ አላውቅ ግን አብረን ብትዘልቅ በጣም ደስተኛ ነኝ ገርሞኝ ደስ ብሎኝ እያየሁ ነበር አፍካሪ ሆነ መጀመሪያ ላይ የተዋወከን እዚህ ደረጃ መድረስ ደስ ይላል እነሱ ያሉት
بقى اندزي ملوت ما مالت اندمتشل ياساوقال اهون طالقا تغبا يا مالت مندنو سو يون ديت نو نورو هيوتو تنفاشو منو اسون ما طاطامنا لسو كلو نغر ستفقدو انتنا ياسچغرهم انت منم ما يفلغمكو لغص بحري راس مسطت مالت اندزان تلك لوطال بزيهو مقتل علب اشي برتا ملات انوار بزي بسوستنياو زور يمالدا كوكبوچ وددراچن كاغنيناچو تنكارا توداج توداداريوچ مكاكل اندوانات غنزبون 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 دي انت غنزبون اللي هلا غير بيلاصو تصقال من انا دي ايه كغنزبو چوقات اللي له بورچان غنزب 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 اصلي غنزب ملات كجما كتما يتغنيش توداداريچن نات جورجيس بيتا كريستيانا كبابي بمزواور عنديت زمتانيا يهوني سيتن تمل كتال لج زمتوا غرايا غابان بربلا لج عنديت عدرغاتا كربويكون عبران هونن نكتاتلو ملكام قويتا براسي هونة تاريك ساتيشو نفس انديزارا لما درغ مكرالو بزوم غاتس بارا متاج عووت نگر عيدا لجوم ستتايقن يهونيونا نگر عرغي عنديت عووت عرغاتا لونغري አኮራቻለሁ አኮራቻለሁ የተቻለኝን አድርጌ ማልስም ሁላ ሳብረኝ ነው ባለው ተከበረ ነው ተከበረ ነው ይጆራ እዚ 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 ተከበረ አንቺ ነው ተከበረ ለነገሩ የተከበረ ሰው ነበር ለእንደ እናንተ አይነቱ ይሄ በየሰፈሩ ምናምን ይሄ በመስራት ተከበረ ሰው ነበር ያኔ ቢሮ ሲሄድ ወመርማ አጣገቡ እንዳለ ረሳና ጻፊያ በሰባብ ያመለሰ ቆጮ ገለዋን ከማይት ዘለለ መላከ ጊዮርጊስን አንድ ነው ይሆን እንደው የተከበረ ነው ለስልም ይችላል ነገራቸው በታቀም ግን በየሄደበት የተከበሩ ቆይ ነው ምለው እንደሱ የተከበሩ ለመባል በየጊዜው ሶፍና ቀራለበት እንዴ? ነው ወይስ ቤተ መንግስት ጋር ተናነሰ ቤት መኖር አለበት? ሄደ ለዛባክሽ ማረኛ ተከበረተ ጆሮን ታደማለች እንዴ? መግባት መውጣት እኮ አቻቱ መላከ ገብስ መግባት መውጣት የሚባል ነገር አይታሰብ እንዴ ልክስ ወጣ አንቺ ያ ከምስ ግን ቤተ መንግስት ታሲ ቤት ውስጥ አይ ሰማኝ አይ ሰማኝ አይ ሰማኝ በዝችኛዋ ካራክተርና ባለፈው በሰራሻት መሃል ልዩነት አለ። ፔኗን አላየነውም የኡነት ያ ሰውዬ ገፍቷት የሆነች ጩኸት ነው ሪፖርት ነው የሆነ ምታቀው አክቲንግ አለ ይሄንን ያየሁት እንደ አክተር ኦፍ ኮርስ አጨብጭበናል እኮ ለዛ አክቲንግ ትቻለሽ ከዚህኛው ስሜት ወደዚህኛው ስሜት ተቀይረሽ ምትጅበት የቅጸላ አቅም በጣም አሪፍ ነው ኢማጂኔሽንሽ ኮንሰንትሬሽንሽ አሪፍ ነው ግን ይሄ አንድ ሆነና አሁን ምን እንዳስባለኝ እቺ ልጅ ሌላ አክቲንግ አትችልም እንዴ በተረፈ አሁን የሰራሹ ነገር ላየሹ ነገር ልኩ ነው ተመጣጣኝ ነው ለማለት ይቸገራሉ። እያየውሽ የተሰማኝ ነገር ሜላት አልቆባት አልጨርሳለች ወይም ደግሞ ከዚህ ውጪ አትችልም ወይም ደግሞ ከዚህ ቀደም ባለፉት ዙር ላይ ለአንድ ተወዳዳሪ ያልኩት ነገር አለ። Actors with their own baggage or garbage ድሮም ያውቋት የሆነች የሚወዷት ነገር አለች በየስራው ላይ እሷኑ ሻንጣ እሷኑ አቅም እሷኑ ነገር ይዞ የሚሄዱ ተዋንያን እንደማለት ስለዚህ እቺኛዋን አሪፍ ነች ብለና ላጨብጭበናል ቆመን ሁሉ ጮኸናል ግን ሁሉ ጊዜ እሱ ብቻ ነው ያለሽ ማለት ነው ወይስ ሌላ ትቻለሽ ስለዚህ ውጪ ከዛ ነገርና ለእያንዳንዱ ካራክተር የሚገባውን የራሱን የሆነ ነገር ስጪው የሌላ ሰው ልብስ ያመጣይ ዝም ብለሽ አታልብሽ ሁሉንም ካራክተር ገጸ ባህሪው ከመስማው ስሜት በላይ
ميلاد يسمعتال من عقباش أنتي أنتي من ماي ملكة شمزي يسيتي يوان هيوت ماسكمت بتشان يانتي هيوت هادلم لذاتش لمن نلات لمن ناس سبات جزء بحري كنيا يتلا يوس لايجنا نيشلا أهم بال سلام عقبات سلام فتات سلام كدات منامن متاعك ونقرئلم لسو تمسها سايس ميت وتشنام تتش تسأج عليش بق يانن تنورينا تتعليش أنتي توش عليش أنتي أتابجو يانتي قدارلم تلاش وده مكتلو هيوتش كتوينش بوهلا وده هيوتش من ملا سالبش السون السبيبت وديتهم بوهلا دمامو يتاي بزي يمالا دا كوكبو يسوس تنيا وزور ود الدراتشن كاگنيا ناچو تنكارا توداج تودا داريوش مكاكل اندونو كوكوس فابريكا كبتك انت يومين عركوان اتمني اتمني لسلين وجات اتمني لسلين ما اتمني لسلين اتمني لسلين دمامو جورجيس بيتا كريستيانا كبابي بمجنيت لملكتا فتنا ويميرا داون قدس أبهاري يزو بك أبلوال يزو تيمت أو قدس أبهاري بيتا كريستيانوست جون بكفتن يوني تازرقتو يميز اللي سهونو اندي تادر بيك أربيفون أبرن هنا نكتا تلم يوسن قد بيتا كريستيانوستنو عالتك أرز اللي نمينجي ميقر ماز اللي جازرقا غاية تعلوم مالا ناورة داينتنا غانو نا استوبت عم تكريتني سامو من هون ويهون بيجي استيسون ملمنون لمنا بدر جيت استي باكش اللي جلس أو ياسبين. وين نادي قلت راجل نبرت تلسوني كن دينغت كاراتي تاربو بترون يورال بيجي كاراتي من مادم تايوان يو بس أنا من تو عينا تبي من تو أكبرهم عينا تبي من تو زي كم بدل إيشا تاوب إيش ما كمان أنا ما في تبيجي كوتشان تبي بيجي كوتشان تتو ما يتوه برامي تلا من كوتشان تناداري نقول أنت تقولني من هناك أنت تا مثله بعمر أنت ليس رأيتا إنه ريسبشن أرجع فلذلك ريسبشن أتى دلارا بموكران إذا كانوا يتابعون يتكلم عن البرت كلام بترى أنت كأو سافر إنه بكامل يورك سان كاتي بكامل هنا دكتور يونيتي إنه بكامل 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 ناتي أنت بزو جزي يزاحشو متمت أو درسات وست درسات وتشست يعلو تجلس أباريات بق آلات بدم بيتش أو تالو سلزي بق آلات كوميدي مفتر بدم بتشيل علم على تنو السون اندت لك أكمل كتارونا ليلوش درسات وتشت أفكهنم بزيو كتر يونت رونا جرسلونا على تنو يمت هيبت من قد جلس أبارياتونو يمت هيباتشو من قدوش ليجت يعلوناتشو إنهم سوية جون زرقتو يعلوم سوية يزو ستمت أبراس من قد انتربريت عدرقانو ياك الربكو قناهون اني مليه كاك آلات جواتا بديالوغ كماساك قطعنا يونت يغز أباريون همم تامهو السون همم لما قابات موكر كوميدين بيوم بزامة مزد يمتا كوميدي قناتي فلقال قن قناتو سدقمو يونت يسويون همم أمامو يولدونا قرية بلت عيازنا النالب إيس لما سبنا سيالون بملك أبلان صاف بتام مدرسة تجلال آنغن كتبية أنت يسارا سوستون ماكتين غوچين نبر يايوه نبر سوستون باس دنگا چوني تان دينت يلق سوو ميكو ميدين يمنه ماكتين متفونو يال قادل يتما يدرسهم دیده فلکوت نگر؟ یه تم آیا درسم نزین اپیزودو چالفه ودتا لکه نگه کاراکتر تسطو سراست با کلی چی مده گبتو هلال کاراکتر مکابل بلبه مکابل اندرستاند مارگ
እንዲገባ መፍቀድ አንተ እንደፈለክ መተወን ሳይሆን ለካራክተሩ አየር ሰጥተው አንተ ውስጥ ህይወት እንዲኖረው ማረግ ያው ግዴ ለህም ለቅሶም ደስታም ብሽሽቅህም አንድ አይነት ምን መሰለስ ካሁን ያሉት ሌላ ምንም ነገር አላሉ አንድ አይነት ነገር ነው ያየነው ነው ይሄንንም አንድ አይነት ነገር የማይችል ስንት ሰው አለ አዎ ይሄም የሌለው ግን ምንድነው በሌላ ገጸ ባህሪ ለናይህ እንጓጓለን ነው ጥሩ ነገር አለ ይሄኛውን ፈጽሞ እንዳትቶ ይሄ የመፍጠር ነገርህን አዳዲስ ነገር የማምጣት በተለየ መንገድ ጉዳዮችን የማየትህን ነገር እሱን አትቶ ግን ምን ፈልገው ምንድነው ሌላስ ለሌላ ተዘጋይቷል ወይ ነው ይሄንን እርግፍ አርገህ ጣለው ማለት አይደለም ግን በቃ ይሄ አንድ ሰው ሌላ ነገር ማየት እንፈልጋለን ማለት ነው ገብቷል ይሄው ነው ውድ ተመልካቾቻችን የማለዳ ኮከቦች ዝግጅታችን ነው አሁንም በመከታተል ላይ የምትገኙት ቀጣይ ተወዳዳሪያችን ቤተልሔም ወንዱ ናት እሷም እንደወዳጆቿ ፒያሳ ጊዮርጊስ ቤተክርስቲያን አከባቢ ዞር ዞር ብላ ለመልከታ ፈተናዋ የሚረዳትን ገጸ ባህሪ ይዛ ብቅ ብላለች አንዲት የማስቲካ ሻጭ ትኩረቷን ስባታለች ይቺ የማስቲካ ሻጭ ማስቲካዋ ልሸጥ ብሏት ከልጇ ጋር እያወራች ነበር ብላናለች እንዴት አድርጋ ታቀርባለች ከቤተልሔም ጋር መልካም ቆይታ ማስቲካ ከረሜላ ምናም ነገር ሻጭ ነች ያገኘዋት ልጅ እና ነገሮቿን ማለት ችግሮቿን ምናም ተወረው ከልጇ ጋር ነው ምንም መልስ ባይመለስላትም ከሱ ጋር ነው ነገሮቿና አሪፍ አርግ ያቀርባለሁ ብዬ አስባለሁ ዝውቅጭ ወለዛው ለዚያ ተንቀሽቀሽ ምንና ሰንተገባል ሴትዮዋ አይለች እንዳልሹ ዝምታዋና እንትኗ የሚያስጨንቀው ኑሮ ያስጨነቃ ሴትዮ አይለች ያንቺ ትረካ ነው ያለው ካራክተር የሚባል ነገር ሳይሆን አንቺ አዝነሽ እንደዚህ ሆኖ እንደዚህ ሆኖ ያልሽ የምትነግሪን ትረካ ብዙ ይቀራል ከላይ ከላይ ሮጥሽበት ከላይ ከላይ አይተሻል እንደዚህ ሲሸጡ አንዳንድ ጊዜ ሳትፈልጊ የምትገዥበት ጊዜ አለ ለመሸጥ ያላቸው ጉጉት ትሄጃለሽ ትመለሻለሽ ይሄንንም ይበዛው በተመሳሳይ ከፍ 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 ያለ ተስፋስ ከመቁረጥ ድረስ መድረስ አለብሽ አንቺ ሁለት የተመላልሽ ከዛ በኋላ ከልጄ ጋር አወራለሁ ብለሽ ተዘጋጅተሻል እሱን ነው ያረክሽው ሚኪያስ ማሞ በሁለተኛውም ዙር የነበረ ተወዳዳሪያችን ነው አሁን ደግሞ በሶስተኛው ዙር ጠንከር ብሎ መጥቷል ሚካያስ ጊዮርጊስ አከባቢ በመገኘት አንድ ጎዳና ተዳዳሪ ትኩረቱን ስቦታል የሚኒሊክን ሐውልት ባግራሞት እየተመለከተ ቃላት ሳያወጣ የሚያወራ አይነት ገጸ ባህሪ ነው ብሏል እንዴት አድርጎ ያቀርባል አብረን ሆነን እንከታተለው መልካም ቆይታ ከሚካያስ ማሞ ጋር መሐል አደባባይ ላይ ቁጭ ብሎ ያጽምኒ ሊከናውልት በግርምት ፊልፊት ያያየ ነበርና
ተረዳውትና ይሄ ሰው ይምን ይሆናል ምን ሆኖ ነው እንዲህ ሆኖ ያውልቱን ነገር የሚያዩ በያሰብኩና ላናገረው ስቀርብ ተነስቶን ሄደ ወደ ጊዮርጊስ ቤተክርስቲያኑ አቋረጠና ያንን ነገር ይዤ ዛሬ አሰውዬ ምን ሆኖ ይሆን ሀውልቱን ዝም ብሎ ሳይ የነበረው ብዬ ከራሴ ታሪክ ጨምሬ ለማቅረብ መጥቻለሁ ማለት ነው። ከእግዚአብሔር ጋር ጥሩ ነገር ይቀር ተጠብቀኛል። አዎ ይቦሽ ለምንም ስል አንተን ዝናይ ለማየት ስል እስትንፋሴን ለመከተል ስል አሁን ዘርፌያለሁ። አዎ ታዲያ ምን ላይ ነው ጥፋቴ? ምን ላይ ነው ታዲያ በደል? ከላይ ሆነ ወደ ታች ስታይ ምን ተሰማ? ወዳጄ ብዬ ችግር የለም ስመጣ አንተም እንደ ባልንጀሮች ጀርባህን ትሰጠኛለህ? ዛሬ ግን አንድ ነገር ልለምንህ። ያ እስካሁን ጥሩና የተጎናጸፍከውን አክሊልህን አውሰኝ። የድህነቴን የብቸኝነቴን ቋጠሮ በጣትሽ ነጻ አድርገኝ። እባክህ እባክህ ፊት ለፊት ስላልቆሽ ኮሳ ያወራ ዝም ብለህ ያየኸውን አይተመተ ብታሳየን በቂ ነበር። ካራክተር የሚባል ነገር ሜሴጁ ዶሚኔት አረጋ እንደዚህ ብለሃል። ከካራክተሩን ጋር እንኳን የምታወራው ነገር ካራክተሩን የሚደግፍ ሳይሆን ካራክተሩን የሚያስጠፋ ነው። ወሬው ደግሞ በለጠ አላመጣጥንኩ። እዚህ ጋር ላገኘው ካራክተር አምጥተ የለጠፍክበት ታሪክ በራሱ ካራክተርህን አራቀ ባዶ ነው። እዚህ ጋር ማየው ፍርሃት የማለፍና የመውደቅ ፍርሃት እንጂ የካራክተር ፍርሃት አይደለም። የካራክተሩ ሞኝነት አይደለም። ኖርማሊ አንተ በተፈጥሮ ገር ልጅ ነህ። እሷ ነች በቃ አሁን ያለች ካራክተሩ ሚታላረኩ አልተገናኘልህም። እንዴ ተሸብሽበኔ ጨረስከው? እንዴ ለማሳዘን መሞከር ተጎድቻለሁ ይሁኝ ማለት ነገር የለውም ወዝ የለውም። እምትጠብቅበት የጓጓህበት ተስፋ ምን እኮ ካይን ላይ መነበብ አለበት አንተ ባት ነግረንም ይሄ ልጅ ምንድነው የሚያዩ ብለን እኮ እኛንን ታሪኩን ካንተ ላይ መውሰድ ያለብን። አንተ ነህ ታሪኩን ዝም ብለህ የምታወራው ገጸ ባህሪው የለም። ዝም ያለው ልጅ እኮ ነው የበለጠው። አሁን የሱን ወስደ ጭራሽ እኔ ደግሞ አሳድገው ላሳያችሁ ነው ያልከው? የለም ታወራል የምታወራው ነገር ውስጥ ግን ጠብ የሚል ነገር የለም። እኛ ጋር አይደርስም። አንተ ዝም ብለህ ተጨብጠ ተሰቃየዋለ እንጂ እኛ ጋር አልደረሰም። ሌላው ደግሞ ገጸ ባህሪውን በደንብ መርምሮ ምንድነው መሞ የሚለውም በደንብ ያገኘው አይመስለኝም። ያን ስላላገኘው የሰራው ነገር ልክ አልመጣ። ስለዚህ ያ ልክ አለመሆን ውስጥ ጸጸት ነው ወይስ ምንድነው ያለው ካራክተሩ? ወይንስ እኔ በጣም ትክክል ነኝ ብሎ ነው የሚያምነው? እነዚህን መስመሮች ስላለየ ጉዳዩ ትርጉም አጣ። ይሄው ነው ብዙ አልጣፈጠኝም። አዛሪያስ ተስፋዬ ከሐዋሳ ከተማ ያገኘነው ተወዳዳሪ ነው። በእያንዳንዱ ዙር ጠንካራ ነገሮችን ያሳየን እዚች ቅጽበት ላይ ደርሷል። ዛሬ ደግሞ ፒያሳ ጊዮርጊስ አካባቢ በመገኘት መንገር ላይ ብቻውን የተቀመጠ አንድ ገጸ ባህሪን ይዞልን ብቅ ብሏል። መልካም ቆይታ። ቀላል አልነበረም ካራክተር ፍለጋ። እኔ የሚቀለኝ ካራክተር እየፈለኩ መጨረሻ ላይ ያገኘሁት ከሰው ሁሉ መጨረሻና አሁንም የቀለለኝን አይደለም ያገኘሁት። ትንሽ የፈራሁትም ለዛ ነው። እስቲ ግዜር ያቀል ታራው ፈስ ዘይር ምስል ስራ ዛሬ ረፍት የምሰራው እንትን እኮ ነው እንትን ለጊዜው እኮ ስራ የለኝም ማለት ነው። አዎ ከተማረኩማ ሁለት ዓመት ነው። ግን እንትን በእኛ ፊልድ ስራ ማግኘት በጣም ከባድ ነው። አዎ ፈልጋለሁ
ራስም ምንድነው? ምን ሆኑ? የምን ሲጋራ? ሲጋራ ባከ ሲጋራ ማቆማል ብዬ ስንት አመት ተቀመጥኩ ሲጋራ ስንት አመት አለሽ? ሌላ ሲጋራ ይዘን ምንድን ነው የሚያስበው? ምንድን ነው ዛሬ አስሬ ምን ሆነ አልመጣኝ? ሀይ ምንም ነጭ ሰኝ ራስን ሙሉ ራስ አቀምን ሀይ ለምን አትሆኝም? ያው ልስፋ በቃ አሁን ያቀረብከው ነገር ብቻውን ስናየው በጣም ቆንጆ ነው። በጣም ያምራል። ግን ብቻውን ላይ አልፈልግም እኔ። እስከዛሬ ከሰራቸው ጋር ደምሬ ላይ አልፈልጋለሁ። ምን ማለት መሰለ? ባለፈው ዙር ላይ ምን ብዬ ነበርኒ? ከዚህ ከለመድከው ሁሉ ግዜ ከመታቀርብልን ከሚብከነከን ካራክተር ወጥተ ሌላ ነገር ብታሳየን ደስ ይለኛል። ያቀረብከው እኮ መጥፎ ነው አይደለም። ከዚህ ውጪ ሌላ ነገር ከመናፈቅ ነው እንጂ ያቀረብከውስ በጣም የሚጣፍጥ ነገር አለ። ካራክተሩ ላይ ግልጽ ብሎ ታይቶኛል። ስራቶ ሁለት አመት ባትለውም የሆነ ውድቀት ውስጥ ያለ ካራክተር እንደሆነ ያስተውቃል። ካራክተር ልብስ ገብቶ ህይወት ኖሮ ታንተ ውስጥ ኖሮ ያ እውነት ያልከው ስቃይ ዲፕሬሽን ውስጥ ከተት አይደለም አንተ ነህ ካራክተሩን ዲፕሬሽን ውስጥ የከተትከው። ከቻልክ ውጣና እስቲ ደሞ ማመን ላይ ነው። ማመን ስሜትን መቀበል ስሜት እንዲያረግህ መፍቀድ ስሜት የፈለገውን እንዲያረግህ መፍቀድ ሰውነትህን መፍቀድ። ተዋንያን ብዙ በሰሩ ቁጥር ትግሉ ገጸ ባህሪን መረዳት ብቻ አይደለም። ተመልካቹ ከዚህ በፊት የነበሩ ስራዎችን እንዳያስታውስ ጭምር ጭንቀት አለባቸው። ጥንቃቄ ያስፈልጋል። ተመሳሳይ ኮሊ ሰጥ ይችላል። ከዚህ በፊት የሰራቸው ሁለቱና ይሄም ሊመሳሰል ይችላል። ይሄኛው ግን በዚህ ይለያል ማለት መቻል አለብህ አይደለም? እሱን ያሰብክ መሄድ አለብህ።